ከመጋቢት 10 እስከ 17 በሚቆየው የአንድ ሳምንት የቦንድ ግዢ በሀገሪቱ መጀመሩን ይፋ ተደርጓል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብ የሀብት ማሰባሰብ ሂደት ህብረተሰቡን በማስተባበር የቦንድ ግዢ ሂደት በጥሩ ሁኔታ እየቀጠለ መሆኑን ተናግረዋል። የሀብት ማሰባሰቡ በገንዘብ ብቻ ሳይሆን በጉልበትም በእውቀትም በሐሳብም ጭምር ነው። ከዚህ አንጻር ብዙ ስራዎች እየተሰሩ ነው ያሉት። ይሄ ስራ ከህብረተሰቡ ፍላጎት ጋር ሲታይ ገና የሚቀር ነገር አለው ብለን እንወስዳለን። እኛም እንደ ጽፈት ቤት ህብረተሰቡም እንደዚያ ነው የሚለው የቀጠልን እንዳለን ማለት ነው። የኢትዮጵያ ልማት ባንክ የባንኪንግ ፋይናንስ ምክትል ፕሬዝዳንት አቶ እንዳልካቸው ምረቱ የዜጎች የመቆጠብ አቅምም እየጎለበተ መሆኑን ተናግረዋል። ከቦንድ ሽያጭ ብቻ ከየተጋመሰ ያለው ሎተሪ እና ከሌሎች የገቢ ማሰባሰቢያ ዘዴዎች የተገኘውን ትተን እስካሁን የሆነውን 9.6 ቢሊዮን ብር ሽያጭ ተከናውኗል። ይሄም ትልቅ ፐርሰንቶች ነው የሪሶርስ ሞቢላይዜሽን ነው ያሉት። ሁላችንንም በጤና ገምተው በተለይ ህብረተሰቡን የቁጠባ ባህል በማዳበር በዚህ ሁኔታ ይችላልና ሁላችንም ፋይናንሻል ማርኬቱን ጀምሮ ከማዳበር አንጻር የቦንድ ሽያጭ የሰጠው ጊዜውን እንድናደርግ በዚሁ አጋጣሚ መጠቀፍተኛ ነው ብለን ከሪሶርሱም በተጨማሪ በቦንድ ሽያጩ ላይ የተገኙት የአዲስ አበባ ኗሪዎች ድጋፋችን አጠናክረን እንቀጥላለን ብለዋል። የደረሰበት ደረጃም በጣም አኩርቶናል። በቴሌቪዥንም እያየነው ነው። በቀጣይም ደግሞ የራሳችንን ድጋፍ እያደረግን ቀጣይ መጨረሻውን ለማየት እየጓጓን ነው ያለነው። ግድቡ እጅግ በጣም ለእድገታችን ለታሪካችን እጅግ በጣም የምንደነቅ እና የምንወደው ነው። የመላ የኢትዮጵያ ህዝብ ንብረት ነውና ለሀገራችን ያለን የምናበረክተው ይሄ ብቻ ስለሆነ እኔ በየአመቱ ቦንድ እየገዛን ያለነው ሴቶቹም በአካባቢው ገዝተው እንዲያበረክቱ ጋብዛለሁ። የግድቡ ግንባታ የተመሰረተበትን 7ኛ አመት ምክንያት በማድረግ በመላ ሀገሪቱ ከ200 በላይ ጊዜያዊ የቦንድ መሸጫ ማዕከላት ሽያጩ ይከናወናል። በአዲስ አበባ ብቻ 93 የሽያጭ ማዕከላት ይገኛሉ። ለአንድ ሳምንት በሚቆየው የቦንድ ሽያጭ 120 ሚሊዮን ብር ይሰበሰባል ተብሎ ይጠበቃል።